ዮ ጋይስ እንግዲህ የዛሬው ታፕ ስዋፕ ኮድ ምን እንደሆነ አብረን ምን አይሆናል እሱን ለማምራት ያው ታስክ ላይ እንገባለን። ታስክ ላይ ከገባን በኋላ ያው እዚች ጋር learn what the tone is ምትለዋለን ክሊክ እናረጋለን። ከዛ የዛሬው ኮድ ምንድነው ማለት ነው 548719 የዛሬው ኮድ ይሄ ነው 548719 ነው ማለት ነው። ስለዚህ submit ምትለዋን ክሊክ እናረጋለን። ከዛም በኋላ finish mission ምትለዋን ክሊክ እናረጋለን claim እናረጋለን ማለት ነው። 200 ሺያችንን በዚህ ተቀበለና ማለት ነውና